ላሳያችሁ ግዚያችሁን ወይም ዘመናችሁን ዘመናችንን የምንዋጅበትን አንድ ነገር ላሳያችሁ ከጊዜ አጻ ሌሎችን ነገር ተነጉዳ በስፋት ቀጥላለሁ። ከዚህ ከኤፌሶን ወጣና መልሼ እመጣለሁ። እሺ ማቴዎስ ወንጌል ምዕራፍ 6 ላይ እንሂድና ግዚያችንን ወይም ይሄን ክፉን ዘመን የምንዋጅበትን መርህ ከቅዱስ ወንጌላችን ላይ ከማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ ጌታ ያስተማረውን እንመልከት። በዚህ ዩኒቨርስ ላይ የመጀመሪያ ጊዜን ከክፋት ጋር ያቆራኘ ጌታ ኢየሱስ ክርስቶስ መጀመሪያ የተናገረው ጊዜ ከክፋት ጋር ያቆራኘው ክፉና ጊዜን አዋህዶ አቆራኝቶ የተናገረው ጌታ ኢየሱስ ክርስቶስ ነው። ይህንን ማቴዎስ 6 ምዕራፍ 6 ከቁጥር 25 እስከ 34 ስታነቡ ታገኙታላችሁ። የምታገኙት 33 እና 34 ላይ ዋናው ተጠቃሚ ያለውን ሀሳብ ትመለከታላችሁ። ነገር ግን አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ፣ ይሄ ሁሉ ይጨመርላችኋል። ነገ ለራሱ ምን ያደርጋል? በሮሊንግ ሲ ይጨነቃል። ማንም ይጨነቀው? ነገ ለማን ይጨነቃል? ለራሱ። ነገ የሚባለው ነገር ምንድን ነው? ይሄ ነገ የሚባለው አካል ይጨነቃል፣ እየተጨነቀ ነው። ምን ያስጨንቃል? ነገ ማንም ያስጨንቀው? ራሱ እየተጨነቀ ነው። ነገ የሚባለው ነገር እንመጣበታለን። ነገ ለራሱ ምን ያደርጋልና ይጨነቃል። እናንተ ከሱ ላይ ጭንቀት አትበደሩ እና የነገር ጭንቀት ምን አትበሉለት፣ አትቀንሱለት፣ አትወሰዱለት። ነገ ለራሱ ይጨነቃልና ለነገ ምን አትበሉ፣ አትጨነቁ። ለቀኑ ምን ይበቃዋል? ክፋቱ ይበቃዋል። እዚህ ሁሉ ልጅ ላይ ለመድረስ ይሄ ክፍል በተደጋጋሚ አንድ ቃል ታገኛላችሁ። ምን አትበሉ የሚል ቃል አትጨነቁ። እችን በደንብ እንድሰሙ ይፈልጋል። በህይወቴ ዘመን ሁሉ በሄድኩበት ነገር ማለት የምፈልገው አንድ ትልቁ ነገር ይሄንን ለነገ ምን አትበሉ ነው። ከሀምሳ አሁን 60 ዓመት አካባቢ ሆኗል አንድ ጥናት ተሰራ። ጥናቱ ምንድን ነው? ወደፊት አውሮፓኖችንና አሜሪካኖችን ለሞት አደጋ የሚዳርጋቸው በሽታ ምን ይሆናል ተብሎ ነው የተሰራው ጥናት። በ1960ዎቹ አካባቢ ማለት ነው። በዚህ በአሜሪካና በአውሮፓ ምርጥ ሳይንቲስቶች እና ሳይኮሎጂስቶች እና ሶሺዮሎጂስቶች የተሰራ ጥናት እና ጥናቱ ሜጀር የሚያደርገው ካውዝ ኦፍ ዲዚዝ ሊሆን የሚችል ለአሜሪካ የህመምና የሞት ምክንያት ሊሆን የሚችል ምንድን ነው የሚል ነው። እና በዛ ሰዓት ላይ ሲጠና የተጠናው ጥናት የተገኘው ውጤት ምንድን ነው? ይሄ ጭንቀትና ስትረስ ለአሜሪካኖች ከ50 ዓመት 1960 ማለት ነው የሞት ምክንያት ይሆናል ተብሎ ተሰራ። በዛ ሰዓት ላይ ማንም ሰው ከቁም ነገር የቆጠረው የለም። አንዳንዶቹ እንደውም ኢሬሌቨንት ሪዛልት ብለውት ነበረ። ከ50 ዓመት በኋላ ሲጠና ያለው ተሰርቶ አመጣ። አሜሪካ ውስጥ ተቃናችሁ የብዙ ሰዎች ለመሞት ምክንያት ለበሽታ ምክንያት የሆነው ምንድን ነው? ስትረስ እና ጭንቀት የሚባለው። እና ጌታ ኢየሱስ ክርስቶስ መጥቶ ምን አትበሉ ይላቸዋል? በሉልኝ እስቲ አትጨነቁ። እንዴት ይቻላል እንዴ? አትጨነቁ የሚላቸው ሰዎች ደግሞ እንደኔና እንደናንተ ፈርዓ አንደኛው ዓለም ማለት በኢስ የሚባል ሀገር ላይ የሚኖሩ ሰዎች አይደሉ። ለቤዚ ኢንግሊዝ ችግር ያለባቸው ሰዎች ናቸው። በዛ ወቅት ኢየሱስ ክርስቶስ ይህን በሚያስተምርበት ሰዓት መሰረታዊ ፍላጎት በጣም አስፈላጊ መብላት፣ መጠጣት። ታውቃላችሁ ድሃ የሚባል አገርና ቤተሰብ ውስጥ ነው ስሙ የተወለደ። እናቱ ባለው የማነውስ መስዋዕት ያቀረበችለት ከድህነቷ ጥልቀት የተነሳ እና እነዚህ ድቦች መጥቶ ጌታ ኢየሱስ ክርስቶስ ምን አትበሉ ትችሉ ወይ? ይህንን የሚላቸው የሆነ ነገር አዘጋጅቶላቸው ሊሆን ኖሮ ጥሩ ነው። ትልልቅ መጋዘኖች ከተማቸው ከፍቶላቸው እዛ ስንት ያለ እዛ ዘይቱ ማለ በየወሩ የመጣችሁ ከዚህ ውሰዱ አትጨነቁ ቢላቸው ጥሩ ነበር። ግን እሱንም ቢያደርግላቸው ይጨነቃል። ምክንያቱም የሰው ልጅ ስለሌለው ብቻ አይደለም የሚጨነቀው፣ ነገ አንድ ነገር ቢሆን ስለሆነ የሚጨነቀው። ሰምታችሁ ይላል አሁን ስንዴ እንደዚህ ቢያልቅስ ብሎ የሚጨነቅ ሰው ይጠፋል። በጣም ብዙ ሰው እዚህ ዓለም ላይ ስለሌለው እንዳልሆነ ታውቃላችሁ የሚጨነቀው። ኢፍ ነው ኢፍ የሆነ ነገር ቢሆን ነው ተብሎ ነው የሚጨነቀው።
ስለዚህ መጋዘኑም አይደለም ለጻም የሚያወጣቸው ኢየሱስ ጌታ ነው። አሜን። ፕሮቪዥንስ አይደለም ለጻም የሚያወጣቸው ኪንግደም ለጻም የሚያወጣቸው። አሜን። ስለዚህ እንደዚህ አላቸው ለነግራቸዋልና ማሳያ ይሰጣቸዋል። ተመልከቱ የሚዳቦችን ተመልከቱ። ምንም ይገኝላቸው የማይጨነቅበትን አራት ቤት ይነግራቸዋል። ቶሎ ቶሎ ኢየሱስ ይነግራቸው የመጀመሪያ አባት ይጨነቅበት ነገር ይላቸዋል። እግዚአብሔር የሚበልጠው ሰጥቷቸዋልና ለትንሹ ምናምኑ አትጨነቁ ይላቸዋል። የሚበልጠው ሰጥቷቸዋል። ምነው የሚበልጠው ነው የሰጣቸው። ስለዚህ ላስናቸዋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ አትጨነቁ። ነፍስ ከመብል ሰውነትን ከልብስ አይበልጥምን? እችን በለምሱ ነፍስ ከምን ከመብል ሰውነትም ከምን ከልብስ ተከተለ። ነፍስ ከምን ከመብል ሰውነት ከምን ይበልጣል? ከልብስ ይበልጣል። ሰውነት ከልብስ ይበልጣል። ነፍስም ደግሞ ከምንበላው ምግብ ምን ያደርጋል? ይበልጣል። ሰዎች ይሄ ሲዛባባቸው ሰውነታቸውን ሸጠው የሚበሉትና የሚለብሱት ነገር ያገኛሉ። ሴተኛ ዳሪዎች ሄደው ሲጠጡ ሲያመነዝሩ የሚያድሩት ፍቅር ይዟቸው ነው አይደል? ምናቸውን ነው የሚሰጡት? ሰውነቷን ትሰጥና ሰውነቷን በሰጠችው በዚያ ልክ ምን ይሰጣታል? ገንዘብ ይሰጣታል። በዚያ ገንዘብ መብልና ልብስ ነው። ኮራፕሽን የሚባል ሲስተም የተፈጠረው ታውቃላችሁ። ሰውነታችሁ ለሆነ ነገር አሳልፋችሁ ስትሰጡ ኮራፕት ትሆናላችሁ። ለመብላት፣ ለማግኘት፣ ለመጠጣት ብላችሁ ሰውነታችሁ ውሸት ለሚባል ነገር አሳልፋችሁ ስትሰጡ የዋሻችሁት የሆነ ነገር ለማግኘት ከሆነ አንቤት ነገር ተዛብቶባችሁ ስለዚህ ኢየሱስ ነፍስ ከምን ይበልጣል? ከመብል ይበልጣል። ሰውነትም ከልብስ ይበልጣል። ምን ማለት? የፈጠረን ቀን እንጀራ ነበረን፣ ምግብ አልነበረን፣ ነፍስም ነበረን። ሰውን በመልኩ በአምሳሉ ሲፈጥር መጀመሪያ ስፒሪቹዋል ወርልድ ላይ እግዚአብሔር ፈጥሮ ጨረሰ። የፈጠረውን ሰው ለአንድ ሰው አለና መጣና ከምድር አፈር አበጀና እግዚአብሔር እፈጣለበት። ስለዚህ የፈጠረው ሰው በዚህ ሰውነቱ ሲገባ ሰውነት የዛ የነፍስ ልብስ ሆነ። አሜን አሜን አሜን። ሰውነታችሁ የነፍሳችሁ ምንድነው? ልብስ ነው። ኦኬ። ለነፍሳችሁ ሰውነታችሁ ልብስ አድርጎ ይሰጣው። አንዳንዶቻችን ቆመን የምንመካበት ማለት ነው። አንዴ ሰውነታችንን ነው የምንመካው እንጂ ነፍሳችንን አይደለም። አው ኮመናይ መልኬ አይዲ ምናም ምንም በራሳችን አይደለም አለ አለብሩ ነስኩ ነው አንተ ነጣ ነጣ ነጥ ምናም ምን ነው ራሳችን አለም ሽበት ያወጣው ሲ የባይ ልብሱ ነው ያረጃለሁ ልብሱ ነው መስሉ ይላል ያለው። It's not your spirit. እና የሱስ የቱ ነበር የሚበልጠው? ከምድር አፈር የተበጀው ሸክላው ነው የሚበልጠው ነበር ወይስ ነው በመልካችንና በመሳላችን እንጠብሮ እግዚአብሔር ሰውን ፈጠረ አይደለም እንዴ? ሃሌሉያ። ፈጠረና ፈሪዋይ ከሱ ጋር አሩን ከዛ ከምድራፍ ደግሞ አበጀና በፍርሃት ሲከተበት ነፍሱ ከሰውነቱ ይወጣል። ለመንፈሳችሁ ሰውነት የሚባለው ልብስ ያዘጋጀ እግዚአብሔር ለዚህ ለልብስ ለተባለው ለሰውነታችሁ እንዴት አድርጎ ነው ምግብና ልብስ እንዳያዘጋጀው? ስለዚህ ነፍስ ነፍሳላችሁ ነፍስ ካላችሁ ሌላ ሁሉ ይኖራችሁ። አሜን። ግዴላችሁ ማሜን ነው። ሌላ ሁሉ ስለዚህ ለዚህ አጥቸሎላችሁ ምክንያቱም እግዚአብሔር የሚበልጠው ሰጥቷችኋልና። ሌላው ነገራችሁ እግዚአብሔር ጌታችን ክርስቶስ እግዚአብሔር ከምትፈልጉትም ከሚያስፈልጋችሁም በላይ ሰጥቷችኋልና አትጨነቁ። አሜን።
ለምስሙ ከምትፈልጉት ከሚያስፈልጋችሁ እንደውም ነገር እግዚአብሔር በሰው ልክ የሰራው ነገር ይለው እግዚአብሔር የሰራው ሁሉ በሱ ልክ ነው። አሜን። ሰማይን ብትመለከቱ ምድርን ብትመለከቱ እዚህ ዩኒቨርስ ውስጥ ያለው ነገር ብትመለከቱ ኮስሚክ ኦርደሩን ብትመለከቱ እግዚአብሔር የሰራው ሁሉ ይሁን በሚለው ቃል ከሱ በወጣ በሱ ልክ በሆነ ቃል ነው የሰራው። በሰው ቁጥር ልክ የተሰራ ነገር የለም። እግዚአብሔር የሰራው ሁሉ ኤክሰስ ነው። ለምሳሌ ኦክሲጅን እሺ፣ አየር ተመልከቱ። ኦኬ፣ ውሃን ተመልከቱ። በቀን ስንት ሊትር ውሃ ነው የምናባክነው? ሻወሩ፣ ባሱ፣ ኤቭሪ ነገሩ ተመልከቱት። ይሄ ሁሉ የምድር በዓለም ላይ ያለ ሰው እኩል በቀን የእሱን 40 እጥፍ ቢጠቀም በምድር ላይ ያለው ውሃ አያልቅም። አንሰሙት ናሳይ ነገራችሁን አትስሙ። እግዚአብሔር ለክፉ ቀን ያስቀመጠው አንታርክቲክ የሚባል መጋዘን አለ። ተመልከታሉ በክፉ ቀን ያስቀመጠው በረዶ ነው ቦታ ከኛ በላይ ነው። አረ አሜን። እሺ፣ ከዚህ አንጻር ሁለቱ ይቅሩና ከዛ መጣመጣና እናንተ ግን አላቸው ምግብ መፈለጉን ልብስ መፈለጉን ይህንን ከራግንቦ አዛባቱ እናሱ የሚከታተሉት እሱን አትከታተሉ። ይልቁንም አስቀድማችሁ ጽድቁንና ምኑ መንግስቱን ፈልጉ፣ ይህ ሁሉ ምን ይደረግላቸው ጨመርላቸው። ነገ ለቀኑ ምን ይወግባል? ክፋቱ ይወግባል። ምክንያቱም ነገ ለራሱ ምን እያደረገ ነው? የተጨበርስ ይህ የእግዚአብሔር መንግስትና ጽድቅ መፈለግ ማለት ብዙ ጊዜ ከዲዛይር ጋር አገናኝተነው የተቸገረ ከመቴ ዲዛይር አላለ አንድ ነገር ከመፈለግ ከመጓጓዝ ጋር ነው ያገናኘ ነው። እና በእሱ ተቸግረናል ወይ? እሱ አለው፣ እሱ ስሜት አለው፣ እሱ ሀሳብ አለው፣ እሱ አቲቲዩድ አለው። እዚህ መፈለግ የሚለው ቃል ውስጥ ግን ሰከንደሪ ሌቭል ዴፊኒሽን ነው። ትክክለኛው የመፈለግ የሚለው ቃል ምን ማለት ነው ብላችሁ ሄዳችሁ በብሉይ ኪዳን በአዲስ ኪዳን በዕብራይስጥም በግሪክም ብታጠኑ ተመሳሳይ አንድ ቃል ታገኛላችሁ። እሱ ምን ማለት ነው? አንድ እናንተ ጋር የነበረ ነገር በተለያየ ምክንያት ከእጃችሁ የወጣ ስፍራውን የለቀቀ ነገር ፈልጎ ዋጋ ገዝቶ ዋጋ ከፍሎ መልሶ የራስ ማድረግ ማለት ነው። አሜን። የት ነበረ መጀመሪያ? እናንተ ጋር ነበረ። በተለያየ ምክንያት ግን ከእጃችሁ ምን ብሎ ወጥቷል፣ ጠፍቷል። ይህንን የጠፋባችሁን ነገር ዋጋ ከፍላችሁ ፈልጋችሁ መልሳችሁ የማን ማድረግ ነው? የራስ እያላችሁ ያለው ኢየሱስ ክርስቶስ አሁን ለእንደዚህ አይነት መንከራተት ውስጥ የገባችሁበት ምክንያቱ አንድ ነገር ጠፍቶባችሁ ማለት የጠፋባችሁ የማን መንግስት ነው? የእግዚአብሔር መንግስት የሚባለው የጠፋባችሁ እሱ ከእጃችሁ መጥቶ ነው። እሱ ስፍራ ለቆባችሁ ነው። እሱ ሰው ቤት ላይ ተደብቆባችኋል። ሰይጣን ግን ይሄንን መፈለግታችሁ ሌላ ነገር እንድትፈልጉ አደረጋችሁ። አሁን ይሄኛው ተውትና አስቀድሙና ይሄንን መንግስት ፈልጉ። አረ አሜን። ሌላ ሁሉ ምን ይደረግላችኋል? ይጨመራል። እናንተ ጋር ነበር። ለምሳሌ ተመልከቱ፣ ጌታ ኢየሱስ ክርስቶስ መፈለግ የሚለው ቃል በራሱ ሕይወት ላይ አፕላይ ሲያደርገው 99ን ትቶ ስንቱን ፍለገ? አንዱን ፍለጋ መታ ይላል። እባክህ 99 ይበቃኛል አለ። አቤት ያለው 99 ነው። አቤት ካለው ይልቅ የጠፋው ይበልጣል። አሜን አሜን። ወዳጆቼ በአካውንታችሁ ካለው በላይ ያላችሁት ነገር ይበልጣል። ሌበር ከምታደርግለት ስራን ከምታደርግለት ከዛ ቀን ከሌሊት እንቅልፍ ከሚነሳ ነገር በላይ የጣከው ነገር ይበልጣል። ስለዚህ ጌታ ኢየሱስ ክርስቶስ እንደኛ ሀገር ሽማግሌዎች አይደለም። በጌታ ይባረክ 67 ደርሰናል። ሶስቱስ አይደው አንዱ ይሄን ታክሲ ስራ ጀምሮ ነው መሰለኝ እንደከከከ ይያርግ ነው። ኢየሱስ ክርስቶስ ቤት ካልኩት ከ99 የጠፋው ይበልጣል። አሜን።
ስለዚህ ሰማ ሰማያትን ተወ የጠፋው ምን ለማድረግ መልሶ ለማድረግ ራሱ ለማድረግ ምሳሌ ሰጣቸው አንድ ሴት ነበረች 10 ድሪም ነበራት ኢየሱስ ጌታ 10 ድሪም ነበራት አንዱ ምን አደረገባት ጠፋባት ስንት አላት 9 አላት ጌታ ይመስገን በ9ኙ በሸበሻለሁ አላለች ሁለት በዚህ ሁለት በዚህ ሁለት በዚህ ሁለት በዚህ ሁሉ በታረክ ሴቲቶ ገራ ይተፋታል አንድ ይተፋታል ግን በጇ ካሉት ከ9ኙ ይልቅ የጠፋው ይበልጣል ስለዚህ ምን አደረገች ቃዋን አነሳች አልቃዋን አነሳች መብራት አበራች ፈለገችው ይላል ፈለገችው አገኘችው ደስ አላት ጎረቤቶቿን ሁሉ ጠራች ይላል ምክንያቱም በእጇ ካለው ይልቅ የጠፋው ይበልጣል ስሎ ስለዚህ ኢየሱስ ክርስቶስ ምን አላቸው እናንተ ከምትጓጉለት ለማግኘት ከምትለፉለት ከዚህ ነገር ይልቅ እሱ ይገባል ትደርሱበታላችሁ አስቀድማችሁ የእግዚአብሔር መንግሥት የሚባለው ነገር ፍልጉት ሌላ ሁሉ ምን ይደረግላችኋል ልክ የእግዚአብሔር መንግሥትን ስታገኙ አላቸው ችስሙ የእግዚአብሔር መንግሥት የሚባለውን ነገር ስታገኙ መጣበታለው ዴፊኒሽኑ ስታገኙ የእግዚአብሔር መንግሥትን ዛሬ ስትለማመዱ ነገ የሚባለው ሲስተም መጨነቅ ይጀምራል ለምን ዛሬ እግዚአብሔር መንግሥት ያገኙ ሰዎች ናቸው ነገ ላይ የሚሄዱት አሜን ስለዚህ ነገ ይመራቸዋል ጌታ ኢየሱስ ወደ እያንዳንዱ አንቀጽ እያንዳንዱ አንቀጽ የነበሩ ክፎች ይፈሩት ነበር አሜን ነገ ላይ ያሉ ክፎች ዛሬ ላይ ያለውን ጌታ ሲያስቡ ይደረግጣሉ መጣብን ነበር Why? ይሄ ላካደ ለብድል አይደለም ወዳጄ በድል አይደለም ይሄ የእግዚአብሔር መንግሥት የሚባለው ነገር ያለው አንድ ሰው መጣባቸው ነገ ላይ ያሉ ክፋቶችና ስፋቶች ሁሉ መጨነቅ ጀመሩ መፍራት ጀመሩ ዛሬ ላይ የተጨነቁ የሚሆኑ ግን ነገ ሲመጡ ትላንት የተበደሉ ሰዎች መጡ ነገ የሚባል ነገ ቀን አይደለም ወዳጆች ነገ ቅዳሜ የሚባል ይሄ 24 ሰዓት አይደለም ነገ ሲስተም ኦፍ ላይፍ ነው ነገ የሚባል ሲስተም ኦፍ ላይፍ ነው ኢትስ ኖት 24 አወርስ 24 አወርን ይሁን ብሎ የፈጠረው እግዚአብሔር ነው ክፋት የለውም እሱ በዚህ 24 አወርስ ግን የሚገለጡ ሲስተም ኦፍ ላይፍ ናቸው ዛሬ የእግዚአብሔር መንግሥት አግኝታችሁ በእግዚአብሔር መንግሥት ደስና የምትኖሩ ከሆነ ኢየሱስ ጌታ አሜን በእግዚአብሔር መንግሥት ህልውና ውስጥ የምትኖሩ ከሆነ ነገ የሚባለው ስርዓቱ ስትሄዱ ነገ ገና እናንተ ዛሬ ላይ ሆናችሁ ሲያስባችሁ ወየው ቴዲ የሚባል ሰው ይመጣብኛል ወየው ጌታ ቃል የሚባል ሰው ይመጣብኛል ወየው ቄስ ግርማ የሚባል ሰው ይመጣብኛል ሌሎቻችሁን ስማችሁ ስለማላውቅ አስገቡ ይመጣብኛል ብሎ መጨነቅ ይጀምራል ይርዳን ይሄ ግን በፍርካት የሚሆንላቸው አይደለም በዲተርሚኔሽን የሚሆን ነው እንዲህ አይነት ምርካቶች ነጻ ቢያወጡ ኖሮ እኛ ኢትዮጵያን ይትገለ ነበረ በቂስ በዘማ በስንት ያልተማረ ነው ጋይስ ዲተርሚኔሽን ደ ብሎ እናንተ ጋር የነበረው ጌታ ያወቃችሁ ጊዜ እናንተ ጋር የነበረው ነገር ምንድን ነው የነበረው ያ መንፈሳዊ ትኩሳት ከናንተ እዚህ ላቸዋል ኢየሱስ ምን የሚያስብ ምናምን የሚያስብል ያ መንፈሳዊ ትኩስ መንፈሳዊ ቅናት መንፈሳዊ ግለት ያ እሳት እናንተ ጋር የነበር በኪንግዶ ሙፍ ጋር የእግዚአብሔር መንግስት እንትና ባውንደሪ አይደለም የእግዚአብሔር መንግስት ፕሬዘንስ ነው አሜን አንድ ሪሰርች ላይ ማንብገዋለሁ ዶክተር ማይልስ ሙንሮ የሚባለው ሰው ሲናገር ስለችኋለሁ እስራኤል አካባቢ ኤደን ገነት የት ናት ነው የሚባለው? ሚድልስ ነው አለ የሚባለው አይዲያ የሚባለው? ግን በዛ ሚድልስ አካባቢ ሪሰርች ተደርጎ
እነዚህ ጂኦሎጂስቶች ቆፍረው ያላገኙት ነገር ነው። በዛ ዘመን የነበሩ ጥንታዊ ቅርሶች እንደ የሜሶፖታሚያ ማለት ነው ጥንት የነበሩ አጥንቶች ምናምን አግኝቷል። ኤደን የምትባለው ስፍራ ግን አላገኙም። ምክንያቱም ኤደን ጂኦግራፊካል ፕሌስ አይደለም፣ ኤደን ጋድስ ፕሬዘንስ ነው። ስለዚህ በአርኪኦሎጂ ጠፋ፣ በሚፈልጉት ግን ይገኛል ይገኛል። ስለዚህ ዛሬ የእግዚአብሔር መንግስት እውቀት ያላቸውና በእግዚአብሔር መንግስት ፕሬዘንስ ውስጥ የሚኖሩ ሰዎችን ነገ የሚባለው ሲስተም ሲያስባቸው ምን ማድረግ ይችላል? አያችሁ ነገር በነማ ነው የሚጨነቀው? በጴንጤያ ነው የሚጨነቀው። ካሞን ስንት ጴንጤ እኮ የነገ አማር እኮ ነው ባህር ቋቋት ነገር በላይ ያቋል። የነገ ኩሊ እኮ ነው። ኩሊ ነው የሚባለው አዲስ አበባ ወር ሰራተኛ። ለምሳሌ አንዳንዶቻችሁ ከቤታችሁ ስትወርዱ የሚቀበሏችሁ ትንንሽ ልጆች አሉ አይደል? ማማ ማለት መጥቶ ሊቀበል ያድርስላችኋል። ተባረክ እንጂ እኛ ባር በበርገር በጣም ይተፋውልን። ተባረክ እንባለን ወይ አንድ ብር አንሰጠው እንወይ ናሽ ኖስ ስትመጡ ያ ልጅ ይመጣል አይደለም? አንዳንዶቻችሁ ነገ የሚባል ነው ስርዓት እንደዚህ ለምዷችኋል። እና የሚያስጨንቁ ሰዎች ሲመጡ ቆይ እስኪ ተዋበች ጋር ይሄድና ተዋበች ጋር ይሄድና ይነግራታል። መጥቶ ሲነ መጨነቅ ትጀምራለች። ስለዚህ ይዞት የመጣውን ፌስታል ይሰጣትና ነግቶም ጠዋት መሰለች ሻወር ትወስድበታለች፣ ፌስቡክ ትጎረጉርበታለች። ከጭንቀቱ ለመገላገል ማለት ነው። ግን አይለቃትም። ምክንያቱም ምን ብሏት ነው የሄደው? አሸክሟት ነው የሄደው። ገብቷችኋል? ክሊር ይሆናል መሰለኝ። አንዳንዶቻችሁን ጠላት በጣም በማስጨነቅ ደንበኛ አድርጓችኋል። በትንሽ ነገር አንዳንድ ሰው መኪና የማይነዳው ስለሚፈራ ነው። ስምንት ዓመት ነው ነዳ ሃይዌይ ቡቡ ሃይዌይ 95 በፍጹም ሰዎች ለምን ያሉት ራሱ አሜሪካ ውስጥ መኪና ያልተነዳ ኢትዮጵያ ትነዱ ነው? እንዳታደርጉት የከለከላችሁ በየቀኑ የሚነግራችሁ የአደጋ ነገሮች አሉ። እነሱን እየመጣ ምን ያደርጋችኋል? ተሸከማችሁ። ሲምፕል አናሎጂ ነው የነገርኩት ወዳጆች። ጌታ ኢየሱስ ይርዳል። አሜን። እኔ ሁሉን በሚችል ሰማይና ምድር ሲያብ አባምናን ደግሞ በአንድ ልጅ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በተወለደ በጴንጤናዊው በጲላጦስ ዘመን መከራ በተቀበለ በተሰቀለ ወደ ሲኦልም በወረደ በሶስተኛው ቀን ከሞታን በተነሳ ወደ ሰማይም በመጣ ሁሉንም የሚችል በእግዚአብሔር አብ ቀኝ በተቀመጠ በሕያዋንና በሙታን ሊፈርድ ከዚያ በሚመለስ በጌታችን ኢየሱስ ክርስቶስ አምናለሁ ደግሞም በመንፈስ ቅዱስ
ኢየሱስ ባንዲት ቅድስት የሐዋርያት ቤተ ክርስቲያን በቅዱሳን አንድነት በኃጢአት ስርየት በሥጋ ትንሣኤ